ጤና ይስጥልኝ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ሰሞኑን ያው ስድብ ራይቤት ከምትሰድቡኝ ለምን ስልክ ሰጥቻቸው በስልክ ቀጥታ አይሳደቡም? እንዲወጣላቸው በስድብ አሳቤን ማስቆም የሚቻል ከሆነ ለምን አደባባይ ላይ ያደረጉትን ፕራይቬት መጥተው አንተ ጥንብጋላ አንተ ኦኔግ ምናምን ከሚሉኝ ለምን እንዲሁ በቀጥታ ፈቅጄላቸው አይተከትኩትም ስድቡን ብዬ። ምክንያቱም በስድብ አንገት ብደፋ ኖሮ ከውስጣቸው የተወለድኩት የኦሮሞ ሕዝብ የፖለቲካ መንገድ ትክክል አይደለም ብዬ ባመንኩበት ሰዓት፣ እነ ጀዋርን በምታገልበት ጊዜ ቁርጥ ቀን ምርጥ ቀን ሲሉኝ፣ ከዚህኛው አበባ ሲሰጡኝ ከዛኛው ደግሞ ሙልጭ አርጎ አንተ የነፍጠኛ የሚኒሊክ ሽንት ምናምን ብሎ ሲዘርቡኝ አንድ ቀንም አንገቴን ጎንበስ አድርጌ አላቅም። ምክንያቱም የቆምኩበትን ቦታ አውቃለሁ፣ የምደርስበትንም ቦታ አውቃለሁ። ባሰብኩበት ባለምኩበት ሰው ብፈራ ኖሮ ኤች አይ ቪ ኤድስ አለብኝ ብዬ ሰው ወጥቼ አላስተምርም ነበረ። እንደ ሰው ተደብቄ እሞት ነበር። እኔ ላመንኩበት ቴድሮስ ጥይት አልጠጣም፣ አይደለም በታሪክ ነው የተነገረን። እኔ ባመንኩበት ጥይት በደረቴ ጥይት እቀበላለሁ። በጣም በዚህ በራሴ የምተማመን ልጅ ነኝ። ስለዚህ ስድባችሁ ለእኔ ለደቂቃ ናል አይበርደኝም። እንደውም ሰዎች ከሰደቡኝ፣ የስድቡ ብዛት ከበዛ፣ ከዘረኞች መንደር ጫጫታ ከበዛ፣ እውነተኛ መንገድ ላይ እንዳለው በደንብ ነው የሚገባኝ እና ግምገማ የሱ ነው። ምክንያቱም ስድብ የሚበዛብህ የዛን ሰው ፔን ስታገኝበት ነው። የዛን ሰው ማጭበርበር ስታውቅበት ነው። የዛን ሰው አደርባይነት ወይ አወላጋጅነቱ መሆኑን በትክክል ስትረዳ ካልሆነ በስተቀር የእነሱን ፔን ካለቀ ብሎ አይጮውም። ኦጌሻ ሰው ሲያሽ ልክ ቦታውን ሲይዝ ይላሉ አይደለም። ዘረኞችም ቦታውን ስትይዝባቸው ብቻ ነው የሚንጫጩ። ቦታውን ካልያዝክና ዝም ብለህ የምታሽ ከሆነ ዝም ብለው ነው የሚያዳምጡ። ካያዝክባቸው ግን ነው የሚሉት። ወዳጄ እኔ አስረግጬ ነው የምነግርህ፣ የኦሮሚያ ልዩ ኃይል የገደሉት እስክንድር ነጋ በቅርብ ጊዜ ምንጃር ሄዶ አሰልጥኖ ያስመረቃቸው የአማራ ፋኖዎች ናቸው። 4 ነጥብ። ምን ነው አንቀዘቀዘ? አይባርክም። ግድ የለም እኔ ባረከኝ አልባረከኝ፣ በአንተ ምርቃት በሰላም በአንቺ ምርቃት አልተፈጠርኩ፣ በአንቺ ምርቃት አልሞትምና እማምነው ይሄ የአማራ ወይ የኦሮሞ ገብርኤል አይደለም። እማምነው የብሔርተኞች ገብርኤል ሳይሆን እኔም ለእኔ አዳኜ ነው። ቋንቋ፣ ዘር፣ ቀለም፣ ማንነት የሌለው በይዋህነት እማምነው ስናገር እንኳን ልሳኔን አርመህ ምላሴ ላስቀምጥ ብዬ ነው ጸሎት አድርጌ ፌስቡክ የምሰራውና በዚህ አልጠራጠርም። መደወል ትችላላችሁ፣ ስልኬን አስቀምጫለሁ ከአናት ላይ። ሀሳባችሁን በስድብም በምንም መግለጽ ትችላላችሁና ችግር የለብኝም። የሚደውል ካለ አስተናግዳለሁ። ብዙ የአማራ ብሔርተኞች ጩኸት ሰማውኝ፣ በጣም እያየው ነበረ እና እየየ መንደሮች እባካችሁ አውራ ጎዳና ማለት የቱ ጋ ነው? የቱ ጋ ነው አውራ ጎዳና? ካርታው መስመሩ የቱ ጋ ነው? ለአድማጮቻችሁ እንኳን ውሸት ለመናገር መረጃውን ቦታውን በደንብ አውቃችሁ እንዴት እዛ አካባቢ ወንጀል እንደተፈጸመ ለማስተባበል ሞክሩ እንጂ አውራ ጎዳና ማለት ምንጃር ለምን ሄደ የኦሮሚያ ልዩ ኃይል ብለህ ስትናገር ቦታውን ለሚያውቅ ሰው ቅዠታም እንደሆንክ ነው የሚያስብህ። እቺ ኦሮሞ ጠል የሆነችዋ ሴትዮ ምን ብላ ጽፋለች መሰላችሁ? ምን ብላ ጽፋለች መሰላችሁ? የኦሮሚያ ክልል መንግስት ለስራ የሚንቀሳቀስበት ወቅት ምንጃር ጽንፈኛ አግኝቷቸው ገደሉኝ ሲል
ጥልቅ አዘኑን በኦሮሚያ ክልል መንግስት ለስራ በሚንቀሳቀሱ ወቅት ምንጃር ጽፈኞች አግኝቷቸው ገደሏቸው ሲል ጥልቅ አዘን መግለጫ ያወጣው ቡድን መሳሪያ የታጠቁ ሰራተኞች ምንጃር ምን አይነት ስራ ለመስራት ነው? ምን አይነት ስራ ነው የሚሰሩት? ወይስ ብላ ቀጠለች። ዋነኛው ምንጃር ማለት አራርቲ መሰላችሁ እንዴ? አስገባለሁ አስገባኛል ከው ልጅ አስገባለሁ። ይሄ ቦታ ለማታቁ ልንገራችሁ፣ ይሄ ቦታ አውራ ጎዳና ተብሎ ስም የተሰጠው ዱሮ የመተሃራን መንገድ የሚሰራው የኢትዮጵያ መንገድ ስራ ተቋራጭ አውራ ጎዳና የመንገድ ስራ ድርጅት አውራ ጎዳና የሚባል ኮንስትራክሽን የሚሰራበት ቦታ ነበር። እቺ ቦታ ከመተሃራ ወጣ ብለ ዳገቷን እንደጨረስክ ወደ ወለንጭቲ ይሄ አርካሌ እሳተ ገሞራ ጋር ሳትደርስ ንፋሻማ ቦታ አለች። እቺ ቦታ አውራ ጎዳና ተብላ ስም የተሰጣት የመንገድ ስራ ተቋራጭ መተሃራ መንገድ ስራ የሚሰሩ የአውራ ጎዳና ጥገና ማሽኖች የነበሩበት ቦታ ነበረ ዱሮ። በዛ ስም ነው አውራ ጎዳና የሚል ቦታ የተሰጣት። እቺ ቦታ ሽፍታዎች የነበሩበት፣ የጅቡቲ መኪናዎች ሲመጡ ቅሸባ የሚቀሸብበት፣ ከሰል የሚሸጥበት በቀን እኔ እለት በእለት ማቃት ቦታ ስለሆነ ቅሸባ የሚቀሸብበት፣ ሽፍታዎች የሚዘርፉበት፣ ሽፌሮች ነዳጅ የሚሸጡበት፣ ከሰል የሚሸጥበት ከምንጃር ከአማራ ክልል የአማራ ክልል ቦታ እንደዚህ ነው የምትመጣው። እንደዚች የሆነች ጉጥ የምትመስል ወደ ውስጥ በአፋርና በኦሮሚያ እንደዚህ ወደ ውስጥ የምትገባ ቦርደር ናት። በዛች ጋር ለኦሮሚያ ለአማራ ክልል እንደዚች የሆነች እንደ ጉጥ ቀለበት መስላ ወደ ውስጥ የምትገባ ቦታ ነች። በዛች ጉጣ ያቺ አውራ ጎዳና የተባለችዋ ቦታ በዛች እንዲህ ትጠፍትንና ብቻ እንደ ከርብ ነገር ትሁንና ወደ አማራ ክልል ትገለጠላለች። ያቺ ቦታ የኦሮሞም የከረዮችም አርጎባዎች በብዛት አርጎባዎች ከረዩና አርጎባዎች አማራዎቹ ሳይሆን አርጎባዎች በብዛት ጥቂት የአማራዎች ገበሬው እዛ ጋር ምን ይሸጣል? ከሰል ይሸጣል። ገበሬው እዛ ጋር ምን ይሸጣል? የተለያየ ነገር እዛች ጋር ቁጭ አረግና ይሸጣል። ይሄ ሽፌሮች አብዛኛው ቅሸባ የሚሰሩባት ቦታ ነው። በቅርብ ጊዜ አሁን ከዘጠናዎቹ በኋላ የተቋቋመች ቦታ ነች። የተቋቋመች ቦታ በቅሸባ የተቋቋመች ቦታ ነች ቦታ። ይሄ መንገድ የኦሮሚያ ክልል እለት በእለት ወደ መተሃራም ያንን የዘረፋና የመንገድ ላይ ዝርፊያ ስለሚኖር የኦሮሚያ ልዩ ኃይል ዋናው አውራ ጎዳና የጅቡቲ መንገድ ስለሆነ መንገዱ የሚሄደው በዛ ጋ ነው። አንዳንዶቹ የአማራ ብሔርተኛ ዘረኞች ምንጃር ወረዳ ውስጥ ገብተዋል ብሎ እየየዎች ሲያለቅሱ ቦታውን እንኳን ማቁ ደናቁርቶች ህዝባቸውን ለመዋሸት የቱ ጋ ነች እቺ ቦታ? ምን ሊያደረግ የኦሮሚያ ልዩ ኃይል እዛ ሄደ? ኦኔግ ነው በዛ ይመጣው ይላሉ። መተሃራ ለመሄድ አይሮፕላን አንስቶ ማለፍ ነበረባቸው። የአማራ ልዩ ኃይል እንደውም እዛች ጋር ያለችው መቶ ቤት አትሞላ። እቺ ቦታ አውራ ጎዳና የምትባለው ቦታ መቶ ቤቶች አይሞሉ። እዛ ቦታ ኦሮሞዎች አሉ፣ አርጎባዎች አሉ፣ አማራዎች አሉ። ሶስቱ ብሔሮች ናቸው የሚበዙባት። በከሰል መሸጥ የሚተዳደሩ ህዝቦች ናቸው። የሽፌሮች ቀሻቢዎች ኮንትሮባንድ የሚሸጡበት ቦታዎች ናቸው። እቺ ቦታ የቅሸባ ቦታ ነች። እቺን የቅሸባ ቦታ የኦሮሚያ ልዩ ኃይል ወደ መተሃራ ሲሄድ ወደ ላይ ሲመለስ ሌላ አማራጭ መንገድ የለውም። ዋነኛው የጅቡቲ ድሬዳዋ ሐረር የሚኬድበት ዋና መንገድ ነው አውራ ጎዳና የተባለው
ዱሮ ያውራ ጎዳና ስራ ተቋራጭ ካምብ ነበረች ቦታ ካምብ ነበረች ዶዘሮች ኮምፓይነር እነዚህ መሬት የሚቆፍሩ ማሽኖች የሚቀመጡበት ካምብ ነበረች አሁን እንኳን ለመልከታለው ቦታ የማታቁ ቅጀታሞች ማታቁ ከሆነ መጀመሪያ መረጃ ሰብስቡ አውራ ጎዳና ምንጃር ምን ሊያረግ ሄደ ይላሉ ምንጃር ምን ሊያረግ ወደ የኦሮሚያ ልዩ ኃይል ቤቲ ለፎ ደማታራ ቤቲ ለፎ ደድሬዳ እቺ ቦታ የአማራ መሬት ናት እንኳን ብለን ብንል በመልከት ላሳያችሁ እቺ ቦታ የአማራ መሬት ናት ብለን እንኳን ብንል ወደ ኦሮሚያ እንደዚህ የገባች ናት ቦታ እንደዚህ እንዲ ኦሮሚያ ነው ያማራ እንደዚህ ነው ወደ ውስጥ የመጣችው በዛች ጋር ያቺ ቦታ እንኳን ያማራ ክልል ናት ብዬ በዛት እንኳን እንደዚህ የመጣች ቦታ ናት እንደዚህ በቃ እንዲህ ኩርባ ሆና እንደ ቀለበት እንደዚህ ታጥፋ የመጣች በቦሶት ተራራ ስር ወደ ታች መንገዱን ይዞ በመንጃር አራርቲን እንደዚህ ቆርጦ ወደ መልካ ጀብዱ የምትወስድ እንደዚህ ኩርባ ነገር ናት ቦታዋን ማታቁ ከሆነ ለመዋሸት እንኳን ይጠቅማቸዋል በደንብ ተረዱ ቦታዋን እንደዚህ ቁርባ ነው የመጣችሁ እዚህ ቦታ ላይ ነው ያለችው ይሄ ኦሮሚያ ነው በዚህ ጋር ይሄ ኦሮሚያ ነው ይሄ በዚህ ጋር ኦሮሚያ ነው እዚህ ጋር ነች እቺ አውራ ጎዳና የምትባለው ቦታ እዚህ ነች አሁን መኪናው ይመጣና ወደ መታራ የሚሄደው በዚህ ጋር ነው የሚያልፈው ምድር አማራ በርተኛ የእስክንድር ነጋ ሄዶ አሰልጥኖ ያስመረቃቸው ፋኖች ሆን ብሎ የወለጋ ላይ ደም በዚህ እንበቀላለን ተብሎ በሴራ ሆን ተብሎ የተደረገ የልዩ ኃይል እልቂት ነው። ይሄንን የኦሮሚያ ክልልና የአብይ መንግስት እንደዚሁ ያስጨረሰ የመንግስት ተቋም የሆነ የመንግስትን ህይወት እየጠበቀ ያለውን የኦሮሚያ ልዩ አካላት አስገድሎ ፋኖ እየጠፈረ የሚሄድ ከሆነ ያኔ በዚህ ጉዳይ ውለን እናድራለን ምን እንደሚወስዱ ምን እንደሚያረጉ መንግስት ምን እንደሚያረግ እነስክንድር ሄዶ አሰልጥኖ መሃል ከተማ ቆሞ ኦኔጎቹን ረሸነ ብሎ ኦኔጎችን ፋኖች እርምጃ ወስዱባቸው ነው ያሉት ይህ ቦታ አብዛኛው 90% የኦሮሚያ መሬት የሚያካልለው እንጂ የመታራ መንገድ የአማራ መንግስት ከአውራ ጎዳናው የመታራ መንገድ ጋር እንደዚህ ቼኩርባ ቦታ ነው የመታራን አስፋልት የሚጠቅሰው የአማራ ክልል የመታራን አስፋልት የሚነካው የአማራ ክልል የምትባለው ያቺ አውራ ጎዳና የምትባለው የአማራ ክልል ከሆነች በዚች ጋር ነው እንዲህ ነው ጠቀስ የምታደርገው በዚች ጋር ያው በዚች አስፋልቷን እንደዚህ ይነካል ከዚህ መለስ ኦሮሚያ ነው ከዛ ወደ መታራ የምትሄድበት ከዛ ወደ ወልንጭት የምትመጣበት የመታራን አስፋልት አማራ ነካው ከተባለ አማራ ይነካዋል ከተባለ በዚች ጋር ነው አሁን አውራ ጎዳና የተባለች ቦታ እቺ ቦታ ደግሞ በተደጋጋቢ ከመታራ ከረዮችና ከኦርጎባ ጋር ሁሉ ጊዜ በግጦሽ ከደርግ ጊዜ ጀምሮ የሚገዳደሉበት የነበረ ነው መንግስት ይህን ቦታ ለመፍታት በደርግ በመለስ ዜናዊ ዘመንም በአብይ ዘመንም በጣም ብዙ ሰው ያለቀበት ሁለቱ አርብቶ አደሮች በመሬት ግጦሽ እዛ ጋር ስለሚገዳደሉ ቦታን እቺ አውራ ጎዳና የተባለችዋን ቦታ በፌደራል መንግስት ስር እንድትሆን የአማራን የኦሮሚያም እንዳትሆን ፌደራል መንግስት ምክንያቱም የቀበሌ ማዋቅር እንኳን የላትም ምክንያቱም እዛ ጋር ያሉ ከኦሮሚያ መጥተው ከአማራ መጥተው ከተለያዩ ቦታ መጥተው ከአፋር መጥተው ከሰል የሚሸጡባት ህገወጥ ቀሸባ የሚሰራባት በኮንትሮባንድ የተቋቋመች ከተማ ናት ቦታ አሁንም እኔ ሳቃት ከመቶ ቤቶች ያልበለጡ ቦታ ናት መብራት የላት ውሃ የላት መብራትና ውሃ እንኳን በጀነሬተርና በሶላርና በእንትን ነው ምንድን ነው ውሃ በመኪና እየተጫነ ከወለንጭቲ ወይ ከመታሃራ ውሃ በጀሪካን መኪናው ተጭነው
መተው ነው እዛ በቦቴ የተራገፈ ውሃን ምሽጠው ያቀዘቀዙ ምሽጡት ያማራ በርተኛ የነዚህ ልጆች ሞት ለመሸፈን ስተታት የተደረገውን ስተት ልክ አይደለም ብሎ ከመውቀስ ኦነግ ነው መጥቶ አማራ ምንጃር ከዛ ልንገራችሁ ምንጃር ማታቁት ከሆነ ከዛች ቦታ ምንጃር ለመድረስ 300 ኪሎ ሜትር ይሆናል። በዛ በመኪና ከሄድክ ምንጃር ኤረርቲ ከተማ ለመድረስ 300 ኪሎ ሜትር ምንጃር ለመሄድ በሞጆ ይቀርባል። በዛ ከመሄድ በሞጆ ዞረ ብትሄድ ይቀርባል ምንጃር ኤረርቲ ለመሄድ። ምንጃር ወረዳ ይላሉ። በምን ተገናኝቶ ይመጣል? ቦታው ልክ ነው እንደዚህ ኩርባ ሆና እንደዚህ ከሆነ ቀለበት እንዲህ ወደ ቀጥና ትመጣለች። በታጫፋር በዚህ ጋር ኦሮሚያ አማራ ትንጥዬ በቀጭኑ እንደዚህ ወደ ውስጥ ትመጣለች። መታየቱ ጋር ትገጥማለች የምትመለሰው። እቺ አማራ ቦታ ነች ከተባለችም እቺ አውራ ጎዳና የአማራ ቦታ ነው ተብላል ከታወቀች እንኳን ቢወስዷትም አማራ ቢወስዷትም እኔ ኦሮሚያን ይጎዳል ብዬ አላስብም። ለእርሻ የሚሆን ለምንም የማይሆን ቦታ ነው። ለሱ ቦታ የሚገዳደል ሰው መኖሩ እኔ ሰው አለመሰልጠኑ እንጂ ያ ቦታ ወደ አማራ ሄደ ወደ ኦሮሚያ ሆደ የካርታ ጉዳይ ለመገንጠል ያሰበ ወይም ለመበታተን ያሰበ የመሬት ጥያቄ አንስቶ እዛች ቦታ እንኳን ከሚሞት መርቆ ለአንዱ ክልል ቢሰጥ ለእኔ አይ ዶንት ኬር። ምክንያቱም የእርሻ መሬት አይደለም፣ ለምንም የሚጠቅም አይደለም፣ በረሃ ነው። ከሰል አክሳዮች ናቸው መጥቶ እዛች ቦታ ከሰል የሚሸጡት። የሚደውል ሰው የለም? ኦ የደወለ ሰው አለ፣ ቆይ የደወለ ሰው አለ። እዚህ ላይ ማስገባቸዋለሁ፣ አንዳንድ ጻፉልኝ። ካርታ የለህም? ሄሎ ደውለ ለምን ትፈራለታል? ካወራ አውራ ነው። ብሎክ ሊስት ፈለግ ብሎክ ስለወደ ልታወራ አለ ደው። ኦኬ ቀጥላ ሀሳብ የምትለው ነገር የምታወለሰው ሀሳብ እርግጥ አብዛኛውን ይደግፋሉ፣ ግን አንዳንዴ ምልክ ከኦሮሞ ሞተ ከአማራ ሞተ ሁለቶች ህዝቦች በአንድ ላይ የኖሩ በአንድ ላይ ባህላቸውን አጠንክረው በአንድ ላይ የሚኖሩ ሰዎች ናቸው ወይም ህዝቦች ናቸው። ኤግዛክትሊ እሱም በጣም 100% አምናለሁ። ስለዚህ እኔ እንደ ራሴ የምሰጠው አስተያየት ኦሮሞ ሞተ ሞተ ለአማራ የሚጠቅመው ነገር የለም፣ ለኦሮሞ የሚጠቅመው ነገር የለም። ስለዚህ ነገር ነገሮችን ከማካረር ቀስ ብሎ ነገሮችን በመመርመር የትኛውም ብሔር ላይ ወንጀለኛ ካለ ወንጀለኞችን ለይቶ እሱን እኮ ነው መለ የኦሮሞ ኦኔግ ነው አሸባሪ ተብሎ ጫካ ለጫካ መንግስት ሲያበራቸው የአማራ ፋኖ ነኝ እያለ የመንግስትን ጸጥታ አካል ከገደለ ምንም የማይደረግበት ሀገር እንዴት አብሮ መኖር ይቻላል? እነዚህ ሰዎች በዛ ቀጠና ጥበቃ ነው የሚመላለሱት። አማራ የሆነች ቦታ ነጥብ ቦታውን ታውቀዋለ፣ በአጋጣሚ ታውቀዋለ፣ በዛ መስመር ሄደህ ታውቃለህ። ሄሎ ይሰማል? ሄደህ ታውቃለህ? በዛ መስመር ታውቀዋለሁ። ያልከውን ቦታ አላውቀውም እንጂ አካባቢውን አትሽ አይደለም አውቀዋለሁ። አካባቢውን ከመተሃራ ትመጣና ዳገቷን እንደጨረስ የሆነች ሀዲድ መንገድ የለም የዱሮ ባቡር የምትሻገርባት ባቡሯን ሀዲድ እንደተሻገርክ ዳገቷ ስትጨርስ ዱሮ አውራ ጎዳና መንገድ የሚሰራበት ዶዘሮች ምናምን የተከመሩበት ነበረ። የምታስታውስ ከሆነ በፊት ያቺ ቦታ ነች አውራ ጎዳና የምትባሉ። እሷን ነው እንግዲህ ምን ሊያደርግ የኦሮሚያ ልዩ አይ ምንጃር ሄደ ይሉዋል። ብቻ እኔ ነገሩ በጣም ያሳዝኖኛል። ያሳዝነኛንም እኔ እንጃ አደርገው
ብቻ ግን ወደ እንዴት የኦሮሚያ ልዩ ኃይል ሻምበል ማዕረግ ያለው ሰው ተገሎ እኛ የምናውቀው ሰው ተገሎ ኦኔግ ነው እዛ ቦታ መጥቶ የሞተ ብለህ ዜና ለማጭበርበር ትሞክራለህ? ለህሌና ምታ የሚያምን ሰው እንዴ? የሱማሌ የአጃ የሞተው እኮ የፌዴራል ፖሊስ ነው። አጃቢው የሱማሌ ልጆች ናቸው። አንዱ የሞተው የሱማሌ ልጅ ነው ከፌዴራል ፖሊስ ውስጥ። ቀጥል። ሰላም ሰላም። በጣም አሻሽላል። ምን ማለት ነው? ወዳጄ የፋኖ የሚባለው ህገወጥ አደረጃጀት ካልተወገደ ኦሮሚያና አማራ እንደ ትግራይና እንደ አማራ ወደ እልቂት እንደምንገባ 5-4 ነጥብ አረጋግጥልሃለሁ። በዚህ መልክ ሊቀጥል እንደማይችል አሁን የአንዱ ክልል ኃይል ይጥፋ የአንዱ ክልል ኃይል ይኖር የሚባል ነገር የለም። ህገወጥ ይኸውልህ፣ ኦነጎች እኮ ህገወጥ ስለታጠቁ ነው አሸባሪ ተብሎ የሚገደሉት የሚታወቁት። የኦሮሞ ልጆች አንዱ ጫካ አንዱ ከተማ ሆኖ የኦሮሚያ ልዩ ኃይል ኦነግን አሳድጋለሁ እያሉ የሚያልቁት ወጣቶች ስማቸው እንኳን አይጠራም። ለሀገር ውለታ ነው ተብሎ ሀገር ለመጠበቅ ነው የሚሞቱት ተብሎ እንኳን አንድ ቀን ስማቸው አይነሳም። ከጫካ የሚተኩሰውም የኦሮሞ ልጅ ነው፣ ከዚህም የሚሄደው የኦሮሞ ልጅ ነው። ኢትዮጵያ ህዝብ ጋር ሁሉም ኦነጎች ናቸው። ከጫካም የሚተኩስ ከዚህም መንግስትን በመንግስት ጎንም ሆኖ የጫካውን የሚመጣ ኦነግ ነው። ኢትዮጵያዊ ማለት አማራ ሆነ የአማራ ፋኖ ሆነ ስትታጠቅ አንተ የኢትዮጵያ ባለውለታ ነው። እስክንድር ነጋ ነው አሰጥኖ በእንደዚህ መልክ የሚያሰለጥን በእንደዚህ መልክ ያስመርቃል። እንደዚህ እስክንድር ነጋ ሳይሆን ፋኖን ያደራጀው ፋኖ የተደራጀ ለራሱ ክልውን ይኸው ምን ነው ማስረጃ አለኝ እኮ እያሳየው ነው። ይኸው ይሄ ምንጃር ነው። ፋኖ የተደራጀበት አጠፋለሁ ብሎ ለመጣ ኃይል ራሱን ለመከላከል እንጂ የኦሮሞን ህዝብ ለማጥፋት አይደለም። ወዳጄ አዳምጠኝ። አንድን ህዝብ አጠፋለሁ ብሎ የመጣ ጠላት የለም። አንተ እኮ እንደዛ እየተረጎሙ አዳ ይኸውልህ፣ አገርን አድናለሁ ካልክ የኦሮሞ ልጆች፣ የሱማሌ ልጆች፣ የአፋር ልጆች፣ የኩናማ ልጆች፣ የጋምቤላ ልጆች መከላከያ ውስጥ ገብተው ለሀገር ሞተዋል። ፋኖ ሀገር የሚያድን ከሆነ ለብቻው ተደራጅቶ ትጥቅ አሟልቶ ከሚንቀሳቀስ ለምንድን ነው የአማራ ልዩ ኃይልና መከላከያ ውስጥ ያልገባው? ለምን? ሀገር ከሆነ አላማው ሀገር ማዳን ከሆነ ፋኖ ማለት እኮ ባጭሩ ማለት ነው አርሶ አደሮች ናቸው። አርሶ አደሮች ደግሞ አሁን ኦሮሚያ ክልል እኔ ገብቼ የኦሮሞ ወጣት ቄሮን ሰብስቤ ወይም ጀዋር ሰብስቦ መሳሪያ የጎፈንድሚ ከፍቶ በቃ ለኦሮሞ ሕዝብ ስጋት የሆነውን ጠላት ለመከላከል ነው ብሎ ቢያሰለጥን ሌላ አካል ቅር አይለውም? መንግስት ቅር አይለውም? እንዴ የተደራጀ አይደል እንዴ ኦሮሚያ ክልል? በኦነግ ስም እኮ ምን በመንግስት ደረጃ የታጠቀው መሳሪያ እያየነው ነው። ይሄ ነው እኮ ይኸውልህ፣ ኦነግ ነው በመንግስት ደረጃ ኦነግ ስለታጠቀ እኔ ደግሞ ኦነግን ለማጥፋት የሚሞቱ ሺህ የኦሮሞ ልጆች አሉ። እነሱን እኮ ደመከልብ ነው እያልከኝ ነው አንተ? ከንቱ ሞት ነው የሚሞቱት። የኦሮሚያ ልዩ ኃይል በእናንተ አስተሳሰብ የኦሮሚያ ልዩ ኃይል ደም ከልብ ነው፣ ለሀገር እየሞቱ አይደለም እያላችሁን ነው? የኦሮሚያ ክልልማ የኦሮሚያ ልዩ ኃይል ክልልማ ስንት ሚሊዮን ሰልጥኖ ሀገር አደጋ ቦታ ላይ እያለች አንድም የመጣ የለም። የተወሰኑ መጡ፣ ወዲያው ተበተኑ አለ። ይህ እውነት ነው ወዳጄ? ኦሮሚያ ማለት አገር ማለት ነው። ኦሮሚያ የሚያዋስነው ቦርደር እሱን እንኳን ጸጥታ ጠብቆ ማቆየታቸው እውቅና አለመስጠት ነውርነት ነው። እናዱን ነው ልስማኒ። በኦሮሚያ ህዝብ የኦሮሚያ ህዝብ ጨካኝ ነው ብዬ ማውራት አለ ወዳጄ? ኦሮሚያ ክልል የኦሮሚያ ልዩ ኃይል መከላከያ ሸፍኖ የሚጠብቀውን ቦታ በዛ በጦርነቱ ሸፍኖ ከውጭውም ሆነ ከውስጥ ጠላት ጠብቆ ማቆየቱ ራሱ ክብር ይገባቸዋል። ነገር ግን
ኦነግ ከጫካ እነሱን ይገላል። እናንተን ለሚሞተው ኦነግን በመከላከል ለሚሞተው አይ ኦነግ ነው፣ ቤተ መንግስትም ያለው ኦነግ ነው፣ ጫካም ያለው ኦነግ ነው፣ የሚገዳደሉትም ዝም ብሎ ለቀልድ ነው እያላችሁን ነው። ለምሳሌ አንድ ጥያቄ ልጠይቅ መጨረሻ ማለት ነው። አንተ ለምሳሌ ዛሬ ትንሽ የኦሮሚያ ክልል በአማራ ቦርደር ላይ ሄዶ ሞት ብለህ ነው እንደዚህ ብቻ አይደል? አዎ። ለምንድን ነው ያ ሁሉ ወለጋ ላይ እና በኦሮሚያ ክልል አማራ ሀገሬ ነው የኦሮሞ ወንድሜ ነው ብሎ ሂዶ የሚኖረውን ህዝብ እንደዛ በአንድ ላይ ተሰብስቦ በአንድ ቤት ሲቃጠል ሲገደል ጮኸ ማታውቀው? አዳምጠኝ፣ መቶ ጊዜ ነው የጮኩት። ይሄና ሲቪል እነዛ ጫካ ሸፍቶ ገዳዮች ናቸው። እነዚህ የሞቱት የመንግስት ጸጥታ አካላቶች ናቸው። የመንግስት ጸጥታ አካላት ናቸው። እርግጠኛ ነን እነዚህ የመንግስት የጸጥታ እኔ ማቆ ሻምበል እኮ የፌደራል ፖሊስ መከላከያ የነበረ እኮ ሞቷል። ኦነግ ነው የሚባል እየሰማ ነው እኛ። አዎ፣ ለእናንተ ኦሮሞ በሙሉ ኦነግ ነው። ኦነግ እኮ እኔም ኦነግ እየተባልኩ አይደል እንዴ? እንኳን እሱ የኦሮሞ ህዝብ ኦነግ አይደለም። ኦነግ ማለት በጫካ እየዞረ ወዳጄ፣ የኦሮሚያ ልዩ ኃይል ፖሊስ አዛዦች፣ የፌዴራል ፖሊስ የሆኑ የኦሮሞ ልጆች ሞተዋል እኮ ነው የምልህ። እሺ ይሁን በቃ። አሁን ይኸውልህ ኢትዮጵያ ውስጥ እኮ ያን ሞት የወለጋው ይኸውልህ፣ የወለጋ ገዳይ በመንግስት አሸባሪ ተብሎ ተፈርጆ አንዱ የመንግስት አካል ሆኖ የኦሮሞ ልጆች አንዱ የኦሮሚያ ነፃ አውጪ ሆኖ ከጫካ ሁለት የኦሮሞ ልጆች ሲገዳደሉ፣ ሌላው እኮ ሁለቱንም ኦነግ ነው ብሎ የፈረጃቸው። በቃ እሺ፣ የምታወራውን ነገር ማዕከላዊ አድርግ። ማዕከላዊ ነኝ እኔ። 7 ዓመት የኦሮሞ ልጆች ነው ሳወራ የኖርኩት። አሁን የአማራ ሳነሳ ነው እንጂ የያዛችሁ እንኳን የሚያንጫጫችሁ እንዴ? ስለ ኦሮሞ ችግር ሳወራ ጎበዝ ምርጥ ኢትዮጵያዊ፣ ስለ አማራ ዘረኛ ስናገር ግን አንተ ጋላ ኦነጋም። ወዳጄ እውነት ለመናገር በአናት ትዘቀዘቃታለ እንጂ ፋኖ ትጥቅ እስካልፈታ ድረስ እኔና አብይ አህመድ ከኦነግና እኔና አብይ አህመድ ጠላት ሆነን ነው የምንቀጥለው። በዚህ ነው ዘመቻ የምንቀጥለው። እኔ ፋኖ የሚባል ህገወጥ ካልፈታ ጃልመሮ ማሳደድ፣ መግደል ሽመልስ አብዲሳ ማቆም አለበት። ምክንያቱም የኦሮሚያ ልዩ ኃይል በአደባባይ ላይ ተገሎ ኦነግ ነው ተብሎ ነው መግለጫ የወጣባቸው። ኦነጎች ናቸው ተብሎ በቅኝት ላይ አለ ምንጃር አልገቡ አማራ መንገድ ዋና የፌዴራል መንግስት አውራ ጎዳና እንጂ የአማራ ብሔርተኛ እንደሚለው ወደ ምንጃር መሀል ገብቶ አይደለም የተታኮሱት የሞቱት። ዋና የአውራ ጎዳና የፌዴራል መንግስት አውራ ጎዳና ነው። ያቺ ቦታ ደግሞ ከኦሮሚያን የምታካልል እንዲህ ነጥብ የምታክል ቦታ ነው፣ ከአማራ ጋር የሚቦርድ የሚያገናኘን እሱም አርጎባዎች። ዝም በል ዝምማ አይደለም ገና በቀን እንደውም ጊዜ አጥቼ እንጂ በዚህ ጉዳይ በቀን 5 ጊዜ 6 ጊዜ ነበረ እንደ በፊቱ የኦሮሞ ጊዜ በቀን 6 7 ነበረ ቪዲዮ መስራት የነበረብኝ። አሁን አብይ ከፍሎ ነው። ያኔ እናንተ ከፍላችሁ ነው እነ ጀዋርን ስታገል እናንተ በየቀኑ እየከፈላችሁ ነበረ። አስመሳዎች፣ የራስን የቂጥን ሽበት ደብቅና የሰው ስለ ሰው ሽበት ሲያወሩል ደስ ይላል። አስገባኝ፣ እያስገባው አይደለ? አብዱ ይኸው ግባ። አቡነ ማታታ ይኸው ግባ። ሰጠው እኮ የላኩል ነው። ሌላ የሚደውል አለ? ገብቻለሁ። ኦኬ፣ ደህና ነህ? ደህና ነኝ። አወቅኝ የፓልቶኩ ማለት ፓልቶክ ውስጥ እንተዋወቃለን። ማታታ የሚል አቅ ነበረ ፓልቶክ ውስጥ። ያ ምናልባት በስም የከፍተው ይሆናል። ኦኬ፣ እኔ አላቀማ ዛሬ ነው ይህንን የሚያህል ፊት አላየው። ያ አቡነ ማታታ እባላለሁ። በጣም ስላገኘው ደስ ብሎኛል መስፍኔ።
ታንኪ ወንዳጄ፣ እኔም ስለመጣ ፔጅ ላይ ወዳለው አከብራለሁ። አመሰግናለሁ። ሚሊትሪ ወታደር እንደነበርኩ ሁሉ አውቃለሁ። እኔም ባድመ ላይ የነበርኩ ልጅ ነኝ። ብዙ የትግራይ ህዝብ ያውቃል። ጎንደር ህዝብ ያውቃል። ኦኬ ታንኪ ዩ። ስለ ሀገር ፍቅር ውስጥ አለ ወደድኩት። ለአንተ እየሰማኝ ነው የኔ? አሁን ይሰማል? አሁን መስፍኔ ሄሎ። ኔትወርክ በጣም አይሰማም። እስኪ አሁን ቀጥል። እስኪ ኔትወርክ በጣም ደካማ ነው። ኧረ ተው። ከወልቃይት ነው እንዴ ገባ? ሄሎ ይሰማል? አሁን ከወልቃይት ነው የገባው? አዎ አዎ። ይሰማል ወይ? እስኪ አሁን ቀጥል። አሁን ይሰማል? ኦኬ ቴንክ ዩ። እኔ ለአንተ ሁሉን ነገር ሰምቼዋለሁ። እንደ አንድ ሚሊትሪ አንጻር አንድ የታጠቀ ኃይል ገብቶ ሲቪሎችን መጨፍጨፍ አለበት ወይ? የለበትም ወይም አለበት? ከሁለት አንዱ መልስልኝ። ሲቪልን ማንም መጨፍጨፍ የለበትም። ቴንክ ዩ። በብዛት ሚዲያዎች ላይ የተሰራጨ ያዩት በዓለም ላይ ሚዲያው በኢትዮጵያ ላይ የተሰራጨ ያለው ሚሊትሪ የታጠቁ ገብተው ሲቪሎችን ጨፈጨፉ ነው። የትኛው ሚዲያ ኖ? የትኛው ሚዲያም ሳይሆን የአብይ ሚዲያ፣ ከአማራ ሚዲያ ውጪ ከሌላ ገለልተኛ ሚዲያ የኦሮሚያ ልዩ ኃይል አማራ ክልል ውስጥ ገብቶ ጨፈጨፉ የሚል ዜና ሰምተህ ታውቃለህ? ኦኬ አንድ ነገር እዚህ ጋር ላጠናክርልህ እንድትመልስልኝ። ጃልማሮ ሞተ ገደል ነው ያለው እኮ የኦሮሚያ ልዩ ኃይል ነበር ብለው አሳይተዋል። እንዲያውም እንደዛ ሲያሳዩ የምኒልክ ቁመ ጠብቀኝ ሲያሳዩ አረንጓዴ ቢጫ ቀይ ከተማረከው መሳሪያ ሁላ። ኔትወርኩ አይሰራም። ይሄ ወዳጄ ኔትወርኩ አይሰራም። ሌላ ሰውም ኔትወርኩ ንጹህ የሆነ አስገባለሁ። ወዳጄ ከአማራ ብሔርተኛ ከሚዶሰክሮ ዱስከራ ውጪ አንድም ገለልተኛ አካል የኦሮሚያ ልዩ ኃይል የአማራን ሕዝብ ለመጨፍጨፍ ዛሬ ነው እንዴ የአማራ ሕዝብ በዛ መንገድ የመጣው? ኦሮሚያ ልዩ ኃይል ዛሬ ነው እንዴ በዛ መንገድ መታራ እየሄደ መመላለስ የጀመረው? የመጀመሪያ ቀናቸው ነው እንዴ በዛ አስፋልት የሄዱት? የመጀመሪያ ቀን ነው የአስፋልት ለኦሮሚያ ልዩ ኃይል? ቪኦኤ አቤት፣ እንዴት ነህ? ሌብ ላይ ነህ አይደል? አሁን እነዚህ የመንግስት አካላት የመከላከያ የፌደራል ወታደሮች ናቸው ወይስ የኦሮሚያ ልዩ ኃይል? የኦሮሚያ ልዩ ኃይል እና የፌደራል ፖሊስ እዛ ቦታ የፌደራል ፖሊስ ነበረ። የፌደራል ፖሊስ እዛ አካባቢ የሚቆጣጠረውም የፌደራል ፖሊስ ነው። ያቺ ቦታ በኦሮሚያ ስርም አይደለችም፣ በአማራ ስርም አይደለችም። ብዙ ጊዜ ከረዩና አማራ ክልል በዛ አርጎባዎች ግጭት ስለነበረ ቦታውን በፌደራል ፖሊስ ጥበቃ ስር ከተደረገ ቆይታለች። ከተማዋም እኮ የተመሰረተችው የሰው ልጅ በቅርብ ጊዜ ከዘጠናዎቹ ዓመተ ምህረት ቀሻቢዎች እና ከሰሻጮች አውራ ጎዳና የምትባለ የመንገድ ስራ ተቋራጭ እንትን ነበረች፣ እንደ ካምፕ ነገር ነበረች። እዛ ቦታ ነው የተቆረቆረችው ቦታ ማለት ነው። እቺ ቦታ ማለት
መታራ ሳትደርስ ከመታራ ወዲህ ወጠ ወለንጭቲን አልፈ አርካለ የሳታጋሞራ የፈነዳው የሚያውቁ ሰዎች አቃሉ። እሷን እንዳለፍ ዱብታ ቦታ ነፋሻ ቦታ ላይ ነው ያለችው ቦታ ማለት ነው። እቺ ቦታ 90% ኦሮሚያ ነው የሚያዋስናት። እንግዲህ ያቺ ቦታ አማራ ነው ካሉ ቀድም ባሳየሁት ቅርጽ መሰረት ያቺ የከተማዋ ሹጥጥ ብላ ከምንጃር ወደዚህ የምትመጣ ቀጭን ቦታ ወደ ኦሮሚያ እንደዚህ ትገባለች ማለት ነው ቦታዋ። ኦኬ አሁን መንግስት ምን ማድረግ አለበት መሰለ? እቺም ይሄን ነገር በህግ እንዲፈታው ይገባል። ካልፈታው ነገሩ ወደ ችግር እየተባባሰ ኦሮሞ እና በአማራ ብሔረሰብ መሀል በጽንፈኞች እና በዘረኞች ምክንያት ይህ ትልቅ ህዝብ እንዲጋጭ አንፈልግም። ርስ ስራውን በደንብ ሊሰራና ሊተገብር ይገባል። አሁን እነዚህ ሰዎች እኮ የሞቱት የመንግስት አካላት በኋላ ለሀገራችን ይጠቅማሉ ብለን የምናስባቸው ሰዎች ናቸው፣ ወታደሮች ናቸው። በጣም እንጂ የሚሰማቸው ናቸው። እና እነዚህ ሰዎች አሁን ገና ነገር ከግብጽ ጋር ጦርነት ሊኖረን ይችላል። በምን ተምሮ የተገኙ ሰዎች መግደል አግባብ አይመስለኝም። ይሄ በቃ ይሄ ታጥቆ የሚገኘው ኦነግም ሆነ ለምንድን ነው ነው ከአሁን በኋላ ኦነግ እንደተመታው ፋኖ ለምን አይመታ? መንግስት ለምንድን ነው የሚፈራው? ኦነግን ለምን ደፈረ? ፋኖ ለምንድን ነው የሚፈራው? አንደኛ ኦሮሚያ ክልል ውስጥ የሚሆነው ነገር አለ ገባ አለ። ያንን ሬስፖንሲቢሊቲ በደንብ አልተወጣውም። እና ኦሮሚያ ውስጥ ያለውን ለመምታት ሲል ፋኖ ጋር ያለው እንደፈለገ ጠግቦ ከመንግስት መዋቅር ውጭ እንደፈለገ እንዲሆን ነው የሚፈቀድለት ማለት አይፈልግም ግን መንግስት ታዲያ እንዴት ያለ ህግ ማስከበር አለበት። መከላከያ አለው እኮ መንግስት እሱን እኮ ነው የምልህ። ኦኔጎችን ትጥቅ ፍቱ እና አንፈታ ማዕከል አይደለ እንደ ወደ ጦርነት የተገባው ከነ ጃልመሮ ጋር ወደ አሸባሪ ተፈርጆ ጫካ ያለ ኦሮሞ መንግስት ጎን ያለ ኦሮሞ ሁለት የኦሮሞ ልጆች የሚገዳደሉት ደማቸው ደመ ከልብ መግዳል መንግስት ጋር ያለውም ኦነግ ነው ተብሎ የሚሰደበው ጫካ ያለውም ኦነግ ነው ተብሎ ነው የሚሰደበው። በየቀኑ የሚገዳደሉ ግን የኦሮሞ ልጆች ናቸው። በኦሮሚያ ክልል እንደዚህ እየተደረገ መንግስትም አካል ቤተ መንግስት ያለው ኦነግ ነው ይሉታል። ጫካ ያለውንም ኦነግ ነው ይሉታል። ነገር ግን ጫካ ያለውም መንግስት ጋር የሚያሉ ኦነጎች ደግሞ ይታኮሳሉ፣ ይጋደላደላሉ። አሁን ደግሞ የሌላ ክልል ከመንግስት አካል ውጭ የታጠቀው ፋኖ የሚባለው ቡድን ደግሞ የመንግስትን ጸጥታ አካል ለስራ ጉዳይ የወጡትን መንገድ ላይ ጠብቀው በመንግስት በትልቅ አውራ ጎዳና መንገድ ላይ 90% ኦሮሚያ ክልል በሚያዋስነው ቦርደር ላይ ገለው ኦኔግ ነው የገደልነው ብሎ እኮ ነው መግለጫ የሚያወጡት። ያ መስፍኔ ልክ ነው። በማወቅም ይሁን ባለማወቅም እየተጎዱ ያሉት ግን የኦሮሞ ልጆች ናቸው። ኤግዛክትሊ። ከጫካውም የሚሞተው የኦሮሞ ልጅ፣ በመንግስት ጎን ቆሞም የሚሞተው የኦሮሞ ልጅ፣ በአማራ መንግስት ደግሞ ኦነግ ነው። ቤተ መንግስት የአማራ ብሔርተኛ ደግሞ ቤተ መንግስትም ያለው ኦነግ ነው፣ ጫካም ያለው ኦነግ ነው ይሏል። ያ እንግዲህ ባይዘው አብይ ይሄን ነገር ሪስፖንሲቢሊቲ ወስዶ ሊያስተካክል አብይ ካልቻለ ስልጣኑ መልቀቅ እኮ ነው ያለበት። አልችልም ማስተዳደር አልችልም ካለ ወይ ለጃር መልቀቅ ወይ ለጃር መለው መልቀቅ ነው ክልሉ። ለምንድን ነው የኦሮሞን ህዝብ ጫካ ያለው የሚሞተው የኦሮሞ ከዚህም ሆኖ ወደ ጫካ የሚተኩሶ የኦሮሞ ቤተ መንግስት ያለውም ኦነግ ነው ተብለው ከእኛም ጭምር ባለጊዜ ተብለን እኮ እየተሰደብን ነው። ለሀገራችን ሞተን ስለ ኢትዮጵያ ጮኸን ዛሬ ኦነግ ሆነን ተፈርጀናል። እኛ እውነት ነው እሱ ማስፈክ ነሜ ጀባቱ ሀይ ሞቱማ ሲሪየስሊ ዋን ከነቱ ቀባ ማራኮኒ ኦኬ ታንክ ዩ።
እኔ የአብይ መንግስት ባለ ጊዜ ኦነግ ነው ኔትወርኬ ለምን እንደቆራረጠ? የአብይ መንግስት የአማራ ክልል ፋኖን ከፈራ የማይችል ከሆነ የኦሮሞን ህዝብ ማስጨረስ የለበትም። ጫካ ያለው ኦኔግ እሺ፣ ቀጥል። እኔ አሁን በቅርብ ከኢትዮጵያ ሄድ አሁን አንተ የምትለው ነገር በጣም በጣም ያንገበግባል እና በአጋጣሚ እዛ ፌዴራል ፖሊስ ሆስፒታል ለመጎብኘት እድል አጋጥሞኝ ነበር እና ህጅ ለመጠየቅ እኔም ጎብኝቻለሁ። አዎ፣ እና በጣም ልቤን ከነካኝ ነገር እኔ በበኩሌ ኦሮሞ ነኝ ማለት ዘመዶች በጠቅላላ የኢትዮጵያ ወታደር ሆኖ አንዳቸውም ኦሮሚያ ውስጥ አልሞቱ። ቀብራቸውም ሬሳቸውም ሌሎች ቦታዎች ነው የቀረው፣ ሌሎች ኢትዮጵያ ክልሎች ማለት ነው። ስለዚህ የኔ ሀገር የተወለድኩባት ዛሬ ኦሮሚያ የተባለችው ብቻ ሳይሆን ስትወጣ ስትወርድ የነበርከው ለኦሮሚያ ዛፍ። እኔ አራት ወንድሞቼ የደርግ ወታደር ነው። አንዱ ነው አስመራ የሞተው፣ ሶስቱ በህይወት ገብቷል። አንዱ የፖሊስ ነው፣ ኮሎኔል ነው በአሁን ሰዓት። ከአንድ እናት ከአንድ አባት አምስታች ስድስት ሰው ወታደር ሆነን አገልግለናል ያችን ሀገርኛ። እና ኤንዌስ ብቻ የምፈልገው እዛ አሁን ነው ጎብቻለሁ። እውነት ለመናገር እንደዚህ ታች ድረስ ወርደን በዘር የቆሰልነው የደማነው እኛንን ብለን መቆጣጠራችን ያሳፍራል። በእውነቱ አባቶቻችን እንደዛ አይደለም። ሶማሌ፣ ኦጋዴን ውስጥ ጎንደሬው፣ ጎጃሜው፣ ኦሮሞው፣ ጉራጌው፣ ትግሬው፣ ወላይታው ተደራርቦ አንድ ዩኒፎርም ለብሶ ለአንድ ባንዲራ የሞቱት ዘር አልተቋጠሩም። እንደውም አንድኛው አጎቴ ሲነግረኝ አማርኛ ማወቅ አቅፋቸው ትምህርት ቤት ሲሰለጥኑ ገረ ምናቤት ብሎ እጃቸው ላይ ቀኝና ግራ ታስሯል። ዮናስ፣ እኔ አንተ ሌላ ነምታ። እኔ የሚቆጨኝን ልንገር። ፌዴራል ፖሊስ ያየሁት የኦሮሚያ ልዩ ኃይሎች ከወያኔ ጋር ለአገር ነው ተብሎ እየተሞገሱ ቢቆስሉና ቢሞቱ እሱ ኦኬ። ስማቸው እንደ ዛሬ ኦኔግ ነው እየተባሉ እየተሰበኩ ከኦኔግ ጋር በሚያደርጉት ኦኔግን በመከላከል በወለጋና በቦረና ውስጥ ህፃን ልጆች ቆስሎ በኦኔግ እጃቸውን እግራቸውን አጥቶ ፌዴራል ፖሊስ ተኝቶ የሚታከሙትን ማን አመሰገናቸው? ኦኔግ ነው እየተባሉ እኮ ነው ዛሬ የተገደሉት። እሱን ልመሰክር ነው። ያይ በአይኔ በብረቱ ከፈለግ ፎቶ ያው ነውር ነው ያወራሁት ብቻ በአጋጣሚ እኔ የተወለድኩበት አካባቢ ነው። አንዱም አማርኛ አይችልም ለአውራ ብሎ ጎሮ ያወራሁት። ኤንዌስ አፋሮችም እንደዚሁ አሉ እና እኔም ያየሁት ነገር ነው የምልህ። አሁን በዚህ ጦርነት የአማራ ህዝብ አለቀ፣ የአማራ ህዝብ ሞተ ይባላል። አዎ የአማራ ህዝብ ተጎድቷል። እኔ ኢትዮጵያዊ ያልበላቸው እኔ ወገኖቼ እዛም ደግሞ 13 ኪሎ ሜትር ርቀት ላይ ባለ ቦታ ድረስ ሄጃለሁ። በአካል እህል ይዘን እርዳታ ይዘን እዛ ቦታ ድረስ ጦርነቱ ካለበት 13 ኪሎ ሜትር ርቀት ላይ ወሎ ክፍለ ሀገር እዛ ድረስ ሄጃለሁ። ይህንን ለምለው ደግሞ ለጉራ ለምናምን አለ ኢትዮጵያዊ ስለሆንኩ አገሬ ስለሆነ አሁን እኔ እያልኩ ያለሁት በጣም የሚያሳዝነኝ ፓርት
ብዙዎቹ ሲፈርጁ ልክ እንደው ያኔ ጊዜ አንገት ማስደፊያ ባለጊዜ ይሏል። ባለጊዜ ሲባል በጣም ልቤን ይነካኛል፣ ያሳዝነኛል። ግን በጣም የበለጠ ደግሞ ልቤን የነካው እዛ ፌዴራል ፖሊስ ሆስፒታል ውስጥ የተጎዱት የቆሰሉት ልጆች ከቆሰሉ በኋላ ሲድኑ ወደ አካባቢያቸው አይመለሱ። ኤግዛክትሊ አይመለሱ። ለምንድን ነው አይመለሱ? እዛ ውስጥ ህዝብ ውስጥ ተደብቆ ያሉት መተው ይጨርሷቸዋል። ይመጣቸው የመጡ ሶስት አራት ሰዎች ተመጡ። ያው ከዚህኛው ወገን ከሁለት ናቸው የአማራ ጠላት ናቸው፣ የኢትዮጵያ የመሰር ናቸው ይባላል። ከወገናቸው ጋር አብሩጣል እዛ ደግሞ ያሉት ሲቆርቡት ደግሞ ወደ ስራት ያላቸው እና ከሁለት ወገን። ሁለተኛ ነገር እኔ እንደ እንትን ማንም ሰው ኢትዮጵያዊነትን ለማንም አይሰጥም፣ ለማንም አይከባል። ከፍ ብሎ ደግሞ እንደ ሰው አፍሪካዊ መሆን እኔ እኮ የሚያሳዝነኝ ዮናስ ወደ ዘር መውረድ ዮናስ እኔ ማስኳችን ብቻ እኔ ማፍረው የኦሮሞ ዘረኛ አለ፣ የአማራ ዘረኛ አለ። ግን የአማራ ዘረኛው ኢትዮጵያዊነት ውስጥ ተደብቆ ልክ ፍጥነቱ አሁን መስከረም የጻፈችውን ነገር አይቼዋለሁ። ምንጃር ምን ሊያደርግ ሄደ እኮ ነው ያለችው። ምንጃር የት ነው አሁን ልጆቹ የሞቱበት ቦታ የት ነው? እስኪ ቦታው እኮ እኔ ግድ የለ ስለ ቦታው ማለት ወዲያው ኢትዮጵያ ብለው አንድ ጅማታቸው እስኪከታተር የሚያወሩ ሰዎች ደግሞ ከእንደገና አማራ ውስጥ ይገባሉ። ኤግዛክት ስለ ኦሮሞ አልቆረቆር፣ እኔ ስለ ሰው ልጅ ነው የምቆረቆር። እኔ በእኔ አቋም ነው እንደነገርኩ ዘመዶቼም፣ እኔም አሁን ስደክም ስለፋ የነበረው በፊትም በጣም ብዙ የኦሮሞ ዘረኛ የዘር ድርጅቶች ነበሩ። አንተም ብትሆን እኔም ብንሆን ስለ ኢሳት ላይታች ስትል ስለ ኢትዮጵያዊነት ስትጮህ ነው ያኔ ዘረኛ መሆን ያኔ ዘረኛ ያለውንኩ ሰው አሁን ነው እኔ ዘረኝነት ውስጥ ገብቼ ስለ ዘር አዳልቼ የምጮህ። እና እኔም የሚገርመኝ ፓርት የዛን ጊዜ እኮ ድርጅት አልጠፋም እኮ ኦነግ፣ ኦሮሞ ብዙ አምስት ስድስት ሰባት ድርጅቶች አሉ። እና ህይወቴን ሳስይዤ ነው እንጂ እንገለሃለን እያሉ ከገዛ ወንድሞቼ ጋር የምጣላው እኮ ኢትዮጵያን አስበልጬ ነው ይመስለኛል። በዛ ጊዜ የታገል የአማራ ብሔርተኛ እሱ ወርቅ ነው። ሌላ እሱ አሁንም ቢሆን ኢትዮጵያ ታሸንፋለች፣ ኢትዮጵያ ለዘላለም ትኖራለች። ደግሞ ማን ለማንም ኢትዮጵያ ለማንም ዘረኛ ኢትዮጵያዊነት ውስጥ ባንዲራ በእጁ አንገቱ ላይ አስሮ ለኢትዮጵያ አሁን ይኸውልህ፣ ስንታየው ቸኮል ምን ብለህ ጋር ዞሮ በምንጃር በኩል የመጣው የኦነግ ሸኔ ታጣቂ ቡድን በፋኖና በአማራ ልዩ ኃይል እርምጃ ተወሰደበታል። የመንግስት አካልም ኦነግ ከሆነ ጫካ ያለውም ኦነግ ከሆነ የኦሮሞ ልጆች ለምንድን ነው የሚገዳደሉት? ለምንድን ነው የኦሮሚያ ልዩ ኃይል በኦነግ ሸኔ የሚያልቁ በየቀኑ? ለምንድን ነው ደመከልብ የሚሆኑት በየቀኑ? ለምን አለቋቸውም ኦነግ ሸኔዎችን? በኢትዮጵያ ህዝብ ያዋጣው መስፍሬ በምንም አይነት መንገድ ኳሷን ከኢትዮጵያ ከምትባል ዘመዶቻችን አባቶቻችን አርአያ አድርገን የወሰድናቸው ጀግኖች አባቶቻችን በካራ ማራም በአድዋም በማይጨው ከዛ ጀምሮ በየቦታው ለድንበሯ መከበር የሞቱት አባቶቻችን ተዋልደው ተጋብተው ከዚሁ ከሁሉም ጋር ተዛምደው የኖሩባትን ኢትዮጵያ ከዛች ቦታ ላይ መንቀል አይነት ሰለሞን ፋኖ ይዝ አማራ አልክ አይደለም? ኦነግስ አማራ እኮ ኦሮሞ ዘሴም አንተ አይደለም ዮናስ፣ አንተን አይደለም። አንዱ ፋኖ ዚስ አማራ አለ። ኦነግ አውሬ መሰለ እንደ የኦሮሞ ልጆች እኮ ናቸው። ጫካ ያሉት የኛ ወንድሞች ናቸው። ከመንግስት ጎን ሆነው ደግሞ የጫካውን የሚመጡ የሚሞቱም የኦሮሞ ልጆች ናቸው። እኛ የምንለው በአጠቃላይ የሚገፉ የሆነች የዘር ከረጢት ውስጥ ገብተህ እንድትቋጠርና በዛ እኔ አልቋጠርም። እኔ ተራ ፌስቡክ ላይ የተወለድኩ ልጅ አይደለሁም። ለሀገሬ ዋጋ የከፈልኩ ሚሊቴሪ ነኝ። እንዴት ለእነዚህ ቆረቆንዳ ለነ መስከረም አበራ
ፌስቡክ ላይ አማራ ወይ ኦሮሞ ሆና ለምትጮህ አይነት ሰው ነው እንደ እኔ ዘር ውስጥ የምገባው? በልካቸው ግን ትናንት እነ ጀዋርን በልካቸው እንደታገልኩ ከዛ እጥፍ ነው የአማራ ዘረኛን የምታገለው። ሞራልም አለኝ ለመታገል። ደግሞ ችግሩ የኦሮሞ ዘረኛ በቃ የታወቀ ነው አቋሙ። አሁን የአማራው ዘረኛ አንዴ ኢትዮጵያዊነት ውስጥ ይገባል፣ አንዴ ይወጣል። ልክ የሆነ ነገር ስትይዘው በኤቪደንስ ይዘህ ስትመጣው ባንዲራውን ያሳይሃል። ባንዲራ መያዝ ቁማር ነው፣ በኢትዮጵያዊነት መነገድ። ኢትዮጵያውያን፣ ኢትዮጵያ ሀገራችን የተሞተላት የማንም የሁላችንም ሀገር ነች። ሁሉም ኮንትሪቢዩት ያደረገባት ሀገር ነች። ኦኬ፣ አማርኛ ቋንቋ እንዴት የመንግስት ስማ የመንግስትን ጸጥታ ኃይል የሚጠብቀውን ገለ ኦነግ ሸኔን የገደልኩት ብለህ ደረትህን ነፍተህ መግለጫ ታወጣለህ። ከአዲስ አበባ ከተማ ውስጥ ተቀምጠህ የፌዴራል መንግስት የኦሮሚያ መንግስት ምንድን ነው የሚጠብቀው? እንዲህ ብሎ መግለጫ ወጡ ሰዎች ላይ በሞቱ ላይ ዳግማ ይሄኛው ሁኔታ ተሆነ። አንድ እኮ አባይን ተሻግሮ ኦሮሞ የሚባል ማህበረሰብ ምን እንደሆነ ማያቅ ገልቱ ነው እኮ ዝም ብሎ ህዝቡን የሚሳደብ ከአማራም ህዝብ ምስኪኑ እኮ። እንደዚህ አይነት ችግር የለም። አማራማ ጎንደርና ጎጃም ውስጥ ያለው እኮ እነዚህ ከተሜዎቹ ለቁማር መጫወቻ ለገንዘብ ማታቱ የሚባለውን ሰውዬ 50 ሳንቲም እየከፈሉዋል። መሀል አዲስ አበባ ዩቱብ ላይ የኦሮሞን ህዝብ የሚያሰድቡት የሚገርም ነገር የትኛውም ሀገር በስድብ በእንደዚህ አይነት ነገር አልቆም። እውነት ለመናገር ስንፋቀር ስንዋደድ ነው ያለ። ሁለተኛ ነገር ደግሞ በታሪክ አጋጣሚ አማራ ነኝ የሚለው መስፍን ፈይሳ ራስ ኦነግ ሸኔ ነኝ ደጋር እኳ ኦኬ ውረድ። በታሪክ አጋጣሚ አማራ የሚባለው ነኝ ያለ አሁን ስም የተሰጠው ማህበረሰብ በታሪክ አጋጣሚ የትኛውም ኢትዮጵያ ክፍሎች ውስጥ ተበትኖ ተዋልዶ ተጋፍቶ እየኖረ አዎ፣ ያንን ህዝብ ለምን ያጣሉታል ከሌላው ሰው ጋር? እነሱ አንድ ቦታ ቁጭ ብለው ለእንጀራ መጋገር ያለ ምን ህዝቡን ያም ፕሊዝ። ያ ሁሉ ሰው አቅፎት፣ ኦሮሞ አቅፎት፣ ወላይታው አቅፎት፣ ሲዳማ አቅፎት የኖረው ልክ ሌላ ነገር ነው ብሎ አለም ወገኔ ነው እኔ ነኝ ብሎ ወዳጅ ዮናስ አማራ የሆነው እኮ አማርኛው ተናጋሪ ነው። በቃ አማርኛው ተናጋሪ አማራ ተብሎ ተሰየመበት እንጂ አማራ አይደለንም ሲሉን አልነበረም እንዴ? በየመድረኩ ቆመን እንዴ? አንደኛው ወይ ዝጋው መስፈን ገንዘብ ሀብት ማድረግ እንችላለን። የሌላውንም ቋንቋ መውሰድ አብሮ መኖር ካላስፈለገም ደግሞ ተስማምተን ልጅ አውጥተን አንዱ ቋንቋ ኦኬ። ዮናስዬ ታንኪዩ ስለ ሀሳብ። እስኪ ሌላ ሰው አስገብቻለሁ፣ ቀጥል። እሺ ምንድን ነው ጭለማ የምታሳየኝ ሰው? እኔ ጌታ አማራ ፋኖ አማራ ነው ያልኩህ በትክክለኛ በአራት መስመር ነው ፋኖ አማራ ነው ያልኩህ። አትሰማም? አልሰማም? አትሰማ? አንደኛ ሳትታይ ማውራት አትችልም። መጀመሪያ ራስን ነፃ ስታወጣ ነው እኔ ጋር ነፃነት ስለ ነፃነት የምታወጣ። ጨለማ ነው ከዚህ መታየት ስላለ ድራይቭ እያደረኩ ነኝ። ኦኬ ኦኬ፣ ታይ። እሺ ራስን አስተካክል ነው ይሄ ነው ድራይቭ እያደረኩ ነው እና ይሰማል አይሰማም? ድራይቭ እያደረኩ ነው። ኦኬ ይሰማል አይሰማም? መጀመሪያ ይሰማል መስፍን ይሰማል? አውራ ድምፅ በጣም ሩቅ ነው። በቃ ወይ አንተ ኔትወርኩ በደንብ አይሰራም ወይ እኔ አይሰራም ማለት ነው። አይ ትንሽ ትንሽ ይሰማል አይሰማም? ድምፅ ሩቅ ነው ወዳጄ። እኔ እኮ የሚገርመኝ ብሔርተኝነት ለአማራው ሲሆን ቅዱስ ለኦሮሞ ሲሆን ሰይጣን የሚሆንበት ምክንያት ነው። ግራ ይገባል። ኦነግ ጫካ የገባው እኮ ትጥቅ አልፈታም፣ ትጥቄን ሳልፈታ ከመንግስቱ እኩል ከተማ ውስጥ እቀመጣለሁ፣ ለኦሮሞ ህዝብ አደራጃለሁ፣ አሰለጥናለሁ ሲል ኖ ኖ ኖ ኖ
በአንድ ሀገር ውስጥ ከህግ ውጪ የታጠቀ ቡድን ሊኖር አይገባም። ህገ መንግስቱ የፈቀደለት ወይ የክልል ልዩ ኃይል ወይ ደግሞ ፌደራል ፖሊስ ወይ መከላከያ ነው። ከዚህ ውጪ መሳሪያ ታጥቆ መንቀሳቀስ አይቻልም። አሁን የአማራ ልዩ ኃይል የአማራ ፋኖ ተሰብስቦ ባይሰለጥን በየቤቱ መሳሪያ ደብቆ ወይ ፍቃድ አውጥቶ ለሁሉም አካላት የሚፈቀድ ከሆነ መሳሪያውን ይዞ ቢቀመጥ ምንም ችግር የለም። የጦር መሪ አካውንት ከፍቶ ገንዘብ እየሰበሰበ ፈንድ እያሰባሰበ እየዛተ እየፎከረ እንዴት ነው ከኦነግ ሸኔ ፋኖ ምንድን ነው ልዩነቱ? አማራ መሆንና ኦሮሞ መሆን ካልሆነ በስተቀር እኔ ልንገርህ፣ ደንበላሽ ገብረ ማርያም ደንበላሽ ገብረ እግዚአብሔር ገብረ ማርያም የደህንነት ቢሮ አባል ሆኖ ኃላፊ ሆኖ ቀን ከሌሊት ነበረ የአማራ ሚዲያ ውስጥ ያኝኩት የሚውሉ ኢትዮጵያ ውስጥ ለተደረገ ችግር ታክሌ እያስገባችሁ እኮ ነው። ኢንቪቴሽን ስልክላችሁ አይሻትሉ። ተመስገን ጥሩነ የፌደራል ደህንነት ቢሮ ከሆነ ቀን ጀምሮ አንድትም ቀን በአማራ ሚዲያዎች ቀንም ያሳያችሁ ሚዲያዎች አንድም ቀን ለኢትዮጵያ መረጋጋት ጌታቸው አሰፋን በወያኔ ዘመን ስንበላው እንደኖርን ደንበላሽ ሲተካ ቀን ከሌሊት ስንበላው እንደሎንን ልክ ከአማራ ክልል ተመስገን ጥሩነ መጥቶ የደህንነት ቢሮ ሲሆን አንድ የአማራ ሚዲያ ተመስገን ጥሩነህ መፈጠሩንም የደህንነት ቢሮ ማን እንደሆነ ስሙንም አይጠሩት መርጦ ነው የሚያለብሱት። እንትና ኢትዮጵያ በአማራ ስሪት የተሰራች ናት። ኢትዮጵያ ብሎ አያስቡ። ሌላው ትጠረጠራለህ፣ አንተ ከውጭ የመጣን አማራን ለመጠበቅ ኢትዮጵያን ለመጠበቅ ለኢትዮጵያን ለመታደግ ታጥቀ ለመቀሳቀስ አትታመንም፣ አሸባሪ ተብለህ ትመታለህ። አማራ ከሆነ ግን ማህበረሰቡ ተሰብስቦ መደራጀት፣ መታጠቅ፣ መሰልጠን መብት አለው። ኦሮሚያ ክልል ጀዋር መሐመድ ዱላ አስይዞ ቄሮ ዱላ ስለያዘ ይህ በለው አገር ተቃጠለ ተብሎ ተጮኸ። ዛሬ ምንጃር ሄዶ እስክንድር ነጋ ምንጃር ሄዶ ነው ያሰለጠነው። አሁን የገደሉት እነዚህ ልጆች የእስክንድር ነጋ ጦር ናቸው። መንግስት ፈርቶት እስክንድርን ከተወ የራሱ ጉዳይ ነው። የነዚህ ሟቾች ደግሞ ቤተሰብ ካላቸው መበቀል የሚችሉትን መበቀል ይችላሉ። መንግስት ህግ ማስከበር ካቃተ ደምን ወንድምህን የገደለ ደምን መመለስ ነው። ይኸው እነዚህ ናቸው እስክንድር ነጋና ስንታየሁ ቸኮል ምንጃር ሄደው አሰልጥ ነው መረጃ ነበር። በወቅቱ ሲያስመርቁ ፎቶ ለጥፌያለሁ። እስክንድር ነጋ ምንጃር ሄዶ የምንጃር ፋኖ አሰልጥኖ አስመረቀ ብዬ የለጠፍኩት የኔ ፌስቡክ ላይ ግቡና ዩ ከሁለት ወር በፊት ነው። እነዚህ ናቸው የነዚህ ልጆች ላይ እርምጃ የወሰደው ማን በአስቸኳይ። ስንታየሁ ቸኮል ልክ እነዚህ ልጆች እንደሞቱ ኦነግ ሸኔ ወደ ምንጃር ሲመጣ ፋኖና የአማራ ልዩ ሚኒሻ እርምጃ ወሰደባቸው ብሎ ነው የለጠፈው። የሽመልስ መንግስት የአብይ መንግስት እነዚህ ሰዎች ላይ እርምጃ መውሰድ ካቃተው የሟች ቤተሰብ አቅም ካለ ደምህን ተበቀል ብዬ ነው ትእዛዝ የምሰጠው። ነው አቅም ካለ መንግስት የማይበቀልልህ ከሆነ መንግስት የማይጠብቅልህ ከሆነ በግልጽ የተገደሉት እስክንድር ነጋና ስንታየሁ ቸኮል ባስመረቃቸው የምንጃር ፋኖች ነው እነዚህ የኦሮሚያ ልዩ ኃይል የተገደሉት። አንተ ክፍት አፋፍህን አትክፈት ሰይዳ አሊ፣ ቁጭ በላይ ትጠጣታለሽ ትሰማታለሽ። ለክ ያኔ ለነ ጀዋር እነ ጃልመሮ ስናገር ስታጨበጭብ የነበርከው ዛሬም መረረጣላ ታጨበጭባታለህ። ያኔ እኔ ጸረ ኦሮሞ መሰልኩ እንዴ? ማንነቴ ሸጬ ገንዘብ ከፍለኝ እንደ ማታቱ የምታስለፈልፈኝ መስሏል እንዴ? ለህሌናዬና ለአእምሮዬ ነበረ ስጮህ የነበረው የነ አብይ አህመድ መቼ ነው ኦሮሞ ነኝ ብሎ የማያውቀው? ኦሮሞ ደተን አንተ አይደለም የምትሰጠው፣ አንተ አይደለም ሰው የምትቀማው። አንተ ነህ እንደ ኦሮሞ
ታክለ ምናምን ያስገባው እኮ ነው አልገባም ብለኝ ነው እ ለአብይ አህመድ አንተ ነህ ኦሮሞነት ሰጪና ነጣቂ ቪዛ ሰጪዎች እናንተ ናችሁ አዎ ስንታዮች እኮ ቀድሞም ጽፎ ነበረ ገና እኮ የመጀመሪያ ማንም መረጃ ሳይወጣ ሂዱና የስንታዮች ኦኮልን ፔጅ ይዩ እኔም ሴፍ አድርጌ ስላስቀመጥኩት ማንም የመንግስት አካል ማንም አካላት መግለጫ ሳይሰጥ ኦኔግ በምንጃር በኩል መጥቶ በፋኖና በአማራ ልዩ ሚሊሻ እርምጃ ተወሰደበት ብሎ የጻፈው ስንታዮች ኦኮል ነው በመጀመሪያ ከማንም ቀድሞ ዜና የዘገበው መጀመሪያ ማዘጋጅቶ ተነጋግሮ ልከው ነው እርምጃ አስወሰዱት እዛ ቦታ ላይ ማንም አካል ሳይሰማ ቅድሚያ ዜና የዘገበው ስንታዮች ኦኮል ነው የቅድሚያ የዘገበው የኦሮሚያ ክልል የፌደራል መንግስት የነዚህን ደም በከንቱ ደማቸው ፈሶ ከቀረ እኔ የኦሮሚያ ፖሊስ የኦሮሚያ ልዩ ኃይል ትጥቁን ፈቶ ወደ ቤቱ መሄድ አለበት ብዬ ነው ማምነው። ምክንያቱም ዋስትና የማይሰጠው መንግስት ገዳዮቹ በመሃል አዲስ አበባ እየጨፈሩ እሱ አገር ተጠብቃለሁ ብሎ ከንቱ ሞት የሚሞትበት ምክንያት የለውም የኦሮሚያ ልዩ ኃይል። የነዚህን ገዳዮች መንግስት ፍርድ ቤት ካላቀረባቸው የኦሮሚያ ልዩ ኃይል ትጥቁን ፈቶ ወደ ቤቱ ነው መሄድ ያለበት። ዝም ብለህ በጥላቻ ተነሳስተህ እርምጃ ሳይድ አሊ ወዳጄ፣ እኔ ደጋግሜ የሽመልስ መንግስት የኦሮሚያ ፖሊስ ስሙን፣ የኦሮሚያ ልዩ ኃይል ስሙን፣ የነዚህ ወንድሞቻችሁ ሞት የእናንተ ሞት ነው። የነዚህን ሞት ገዳዮቻችሁ አስገዳዮቻችሁ አዲስ አበባ ውስጥ ኦኔክ ሸኔ ተገደሉ ብሎ መግለጫ አውጥቶብህ መንግስት ዝም ብሎ የሚያይ ከሆነ አንተም እንደነዚህ ሰዎች ሞት የውሻ ሞት ነው የምትሞተው። ወይ ራስህን ደምህን ተበቀል፣ ወይ ደግሞ ካቃተ ትጥቅህን ፈተህ ወደ ቤትህ ግባ። ይህንን በህብረት ነው ይህንን ማድረግ ያለባችሁ። ተሰሙኝ ያላችሁ በእርግጠኝነት አብዛኞቻችሁ በፌስቡክም ፍሬንዴ ናችሁ፣ በተናጠልም ጓደኞቼ ናችሁ። አዛዦቹ የዚህ የዛሬዎቹ ኦሮሚያ ፖሊስ ሞት የእናንተ ሞት ነው። መሀል አዲስ አበባ ቁጭ ብሎ ኦኔግ ሸኔ ላይ እርምጃ ተወሰደብህ ብሎ ቀድሞ መግለጫ ወጣታል አስገድሎ መንግስት ዝም ብሎ እነሱን እንዳልሰማ እንዳላየ ካየ ለግድያው መንግስት እናንተ ልኮ እነሱን ፊት ለፊት አስጠብቆ እንድትገደሉ ያደረገ ስለሆነ ነገም እነ መርዳሳ ማነው የኦሮሚያ ክልል ፖሊስ አዛዥ አራርሳ እነ አራርሳ ጋሪ ከልጆቹ ሞት ውስጥ እጅ አለባቸው። የነዚህ ልጆች ደም ካልተበቀሉ፣ የነዚህ ገዳዮች በፍርድ ካላቀረቡ እና አራርሳ ጋሪ የኦሮሚያ ፖሊስ ኮሚሽን ሆን ብሎ መንገድ ሲወጡ መረጃ ሰጥተው ተጠብቆ እንዲገደሉ ለግድያ አዘጋጅቶ አስረሽኗቸዋል ብዬ ነው የማስበው። እኔ ኦሮሚያ ክልል ያላችሁ በየበረሃው የምትከራተቱት የነዚህ ልጆች ሞት ተገላችሁ ኦነግ ሸኔ ነው የተገደለው ተብሎ በአማራ ፋኖ እና የአማራ ፋኖን አቀንቃኞች አዲስ አበባ ላይ ቁጭ ብሎ በእናንተ ደም ላይ ቀልደዋል። በእናንተ ደም ላይ፣ በእናንተ ህይወት ላይ። ስለዚህ ወዳጄ አንድ ነፍስ ነው የታጠቀው። ከሞትክ እንደ ጓደኛ ነው በፌስታል ተጠቅልለ
ወደ አፈር የምትገባው ወደ አፈር። ይሄው እኔ ሴፍ አድርጌያለሁ። ቆይ እሺ ኦኬ። ይሄው የስንታየው ቸኮልን ዜና የጻፈበትን በአማራ ክልል ምንጃር በአራት መኪና ተጭኖ የመጡ የኦነግ ሸኔ በሰውና ንብረት ላይ ግድያ ደረሱ ይልና ፋኖና ምንሻ ወደ ቦታው ሄደው በአማራ ክልል ምንጃር አውራ ጎዳና ቀበሌ በዘመናዊ መሳሪያ የታጠቁ በአራት መኪና ተጭኖ የመጡ የኦነግ ሸኔ የአሸባሪ ቡድን ማምሻውን እርምጃ ተወስዶባቸዋል ብሎ ነው መግለጫ ወጣ። ኦነግ ሸኔ ያላቸው በአራት መኪና መጡ የሚላቸው የሞቱት የመንግስት ጸጥታ አካላት የኦሮሚያ ፖሊስ አካላትና የፌደራል ፖሊስ ነው። ይሄን መግለጫ ሰጥቶ አዲስ አበባ ውስጥ ደረት ነፍቶ የሚሄድ ከሆነ ነገም በዚህ መልክ እንደምትገደሉ የኦሮሚያ ፖሊስ ነግበኔ ብለ ነው ማሰብ ያለብን። መንግስት የማይበቀልልህ ከሆነ ራስን መፍታት ጠብቅ። ካቃተ ትጥቅን ፍታና ወደ ቤት ይሂድ። ጨርሻለሁ እኔ።